ጋብቻ ለመፈጸም የድንግልና ሰርተፍኬት የሚያስፈልጋቸው ኢራናውያን ሴቶች ኢራን ውስጥ ጋብቻ ለመፈጸም ድንግል ሆኖ መገኘት ለሙሽሪቶቹም ሆነ ለቤተሰቦቻቸው እንደ ትልቅ ነገር ነው የሚታየው። አንዳንድ ጊዜም ወንዶች የሚያገባቸውን ሴቶች ድንግልናን ለማረጋገጥ የምስክር ወረቀት እንዲያመጡ ይጠይቋቸዋል። የድንግልና ማስረጃ የምስክር ወረቀት የዓለም ጤና ድርጅት ሰብአዊ መብቶችን ይጻረራል በማለት የሚያወግዘው ተግባር ነው። ነገር ግን ይህ በኢራን ውስጥ የተለመደ ነው። በርካታ ጥንዶች ከተጫጩ በኋላ በርካታ ሴቶችን የሕክምና ባለሙያ ጋር ሄደው ወሲብ ፈጽመው እንደማያውቁ የሚያሳይ ምርመራ ያከናውናሉ። አንድ ማርያ የተባለች እንስት ድንግል ስላልሆንሽ እንዳገባሽ አታለልሽኝ፣ ማንም እውነቱን ቢያቅ አያገባሽም እንደተባለች በትውስታ ያጋጠማትን ትናገራለች። ምንም እንኳን ደም ባይፈሳት ከዚህ በፊት ግንኙነት ፈጽማ እንደማታውቅ ምላ ተገዝታ ብትነግረውም እርሱ ግን አላመናትም። የድንግልና ማስረጃ የምስክር ወረቀት እንድታመጣም ጠየቃት። የማርያ ሰርተፍኬት እንደሚያሳየው የድንግልና አይመን አይነት ተለጣጭ ሲሆን ይህም ማለት ከወሲብ በኋላ ደም ላይፈስ ይችላል ማለት ነው። ህሊኔን በጣም ነው የነካኝ። ምንም ስህተት አልሰራሁም፣ ነገር ግን ባለቤት ሲወጣና ሲገባ ይሰድበኝ ጀመር። ልቆጣጠሮም ስላልቻልኩኝ የተወሰኑ ኪኒኖችን ወስጄ ራሴን ለማጥፋት ሞከርኩኝ ትላለች። ነገር ግን እድለኛ ሆና በጊዜ ሆስፒታል በመወሰዷ ህይወቷም ተረፈ። እነዚያን የጨለማ ቀናት መቼም አረሳቸውም፣ በዚያን ጊዜ 20 ኪሎ ግራም ነው የቀነስኩት በማለት ታስታውሳለች። ማርያ ራሷን ለማጥፋት ሙከራ ካደረገችበት ከአራት ዓመት በኋላ ጥቃት ከሚያደርስባት ባሏ ጋር በመጨረሻም በፍርድ ቤት መፋታት ችላለች። የማርያ ታሪክ የበርካታ ኢራናውያኖች ሴቶች እውነታ ነው። ከጋብቻ በፊት ድንግል መሆን ለበርካታ ሴቶችና ቤተሰቦቻቸው አሁንም ቢሆን ወሳኝ ተደርጎ ነው የሚታየው። በዚህ የባህል ወግ አጥባቂነት ስር የሰደደ እሴት ነው። ሌላ ኔዳ የተባለች እንስት በዋና ከተማዋ የ17 ዓመት ታዳጊና ተማሪ እያለች ነበረ ከወንድ ጓደኛዋ ጋር ወሲብ የፈጸመችው። ደነገጥኩ፣ ቤተሰቦቼ ቢያውቁ ምን ሊፈጠር እንደሚችል ፈራሁኝ በማለት በወቅቱ የተሰማትን ትናገራለች። ስለዚህ ኔዳ በወቅቱ ከተሰማት እረፍት ለመውጣት ድንግልናን ወይም ሃይመኗን በቀዶ ጥገና ለመመለስ ወሰነች። ምንም እንኳን ይህ ቀዶ ጥገና ህገ ወጥ ባይሆንም አደገኛ ስለሆነ የትኛውም ሆስፒታል ይህንን ቀዶ ሕክምና ለማድረግ አይስማማም። እናም ኔዳ በከፍተኛ ገንዘብ በድብቅ የሚሰራ የግል ክሊኒክ አገኘች። ያጠራቀምኩትን በሙሉ በዚህ ቀዶ ሕክምና አጣው፣ ላፕቶፕ፣ ሞባይል ስልኬንና የወርቅ ጌጣጌጦችን ሸጥኩኝ ትላለች። ከገንዘቡ በተጨማሪም የሆነ ችግር ቢፈጠር ሙሉ ኃላፊነቱን ለመውሰድም ሰነድ መፈራረም ነበረባት። ከዚያም 40 ደቂቃ ያህል የፈጀ የቀዶ ህክምና ተደረገላት። ለማገገምም በርካታ ሳምንታት አስፈልገዋታል። በከፍተኛ ህመም ላይ ነበርኩኝ፣ እግሮቼን ማንቀሳቀስ አልቻልኩም በማለት ሁኔታውን ታስታውሳለች። ሁሉንም ነገር ከወላጆቿ ደብቃ ነበር። በጣም ብቸኝነት ተሰምቶኝ ነበር፣ ነገር ግን እሱ ያውቅ ይሆን የሚል ፍርሃት ህመሙን እንድቋቋም የረዳኝ ይመስለኛል በማለት ታስረዳለች። ሆኖም ገንዘቧን ሁሉ ያፈሰሰችበት ከባድ ህመሙን የተቋቋመችበት ይህ ሂደት ከንቱ ነበር። ከአንድ ዓመት በኋላ ሊያገባት የሚፈልግ ሰው ተዋወቀች። ወሲብ ሲፈጽም ግን ደም አልፈሰሳትምና የተባለውም ቀዶ ህክምና አልተሳካም ነበር። ይህ ፍቅረኛዬ ለጋብቻ ልታታልለኝ ሞከረች ብሎ ከሰሰኝ፣ ከዚያም አላበቃም ውሸታም ነች ብሎ ጥሎኝ ሄደ ብላ ታሪኳን ተናግራለች። ለብዙ ኢራናዊ ወንዶች ድንግል ማግባት አሁንም ቢሆን መሰረታዊ ነገር ነው። ሴት ልጅ ከማግባቷ በፊት ድንግልናዋን ካጣችም እምነት ሊጣልባት አይችልም፣ ባሏንም ትታ ወደ ሌላ ወንድ ትሄዳለች ሲል የሺራዝ ከተማ ነዋሪ የሆነው የ34 ዓመቱ የኤሌክትሪክ ሰራተኛ አሊ ተናግሯል። ነገር ግን እሱ በበኩሉ ከ10 ሴቶች ጋር ወሲብ እንደፈጸመም ይናገራል። የአሊን አመለካከት በርካቶች በተለይም ወግ አጥባቂ በሆኑ ገጠራማ የኢራን አካባቢዎች የሚኖሩ ሰዎች የሚጋሩት ነው። ምንም እንኳን በድንግልና ምርመራ ላይ ተቃውሞዎች እየጨመሩ ቢሄዱም ይህ አስተሳሰብ በኢራን ባህል ውስጥ በጣም ስር የሰደደ ከመሆኑ ጋር ተያይዞ ብዙዎች በመንግስትና በህግ አውጪዎች ላይ አጠቃላይ ድርጊቱን ማገድ በቅርቡ የማይቻል ነው ብለው ያምናሉ። ከቅርብ ጊዜያት ወዲህ ግን ነገሮች መለወጥ ጀምረዋል። በአገሪቱ ያሉ ሴቶችና ወንዶች የድንግልና ምርመራን ለማስቆም ዘመቻ እያደረጉ ይገኛሉ። ባለፈው ዓመት ህዳር ወር በኢንተርኔት በአንድ ወር ውስጥ ብቻ
ወደ 25000 የሚጠጉ የተቃውሞ ፊርማዎችን ወይንም ፒቲሽኖችን ለማሰባሰብ ተችሏል። ታዲያ በኢራን ውስጥ ይህ የድንግልና ምርመራ በበርካታ ኢራናውያን ዘንድ በይፋ ተቃውሞ ሲገጥመው ይህ የመጀመሪያው ነው።